የሉቃስ ወንጌል ምዕራፍ 19 ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኪዮስ የሚባል ሰው እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅበው አየና፣ ዘኪዮስ ሆይ ዛሬ በቤትህ ውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኪዮስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆን 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቶአልና አለው። እነርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔርን መንግሥት ፈጥኖ ሊገለጥ እንዳለው ስለ መሰላቸው ምሳሌ ጭምር ተናገረ። ስለዚህም እንዲህ አላቸው፣ አንድ መኮንን ለራሱ መንግሥትን ይዞ ሊመለስ ወደ ሩቅ አገር ሄደ። 10 ባሪያዎችንም ጠርቶ 10 ምናን ሰጣቸውና እስክመጣ ድረስ ነግዱ አላቸው። የአገሩ ሰዎች ግን ይጠሉት ነበርና ይህ በላያችን ሊነግስ አንወድም ብለው በኋላው መልእክተኞችን ላኩ። መንግሥትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚህን ባሪያዎች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ። የፊተኛውም ደርሶ ጌታ ሆይ ምናንህ 10 ምናን አተረፈ አለው። እርሱም መልካም አንተ በጎ ባሪያ፣ በጥቂት የታመንህ ስለሆንህ በ10 ከተማዎች ላይ ሥልጣን ይሁንልህ አለው። ሁለተኛውም መጥቶ ጌታ ሆይ ምናንህ 5 ምናን አተረፈ አለው። ይህንም ደግሞ አንተም በ5 ከተማዎች ላይ ሁን አለው። ሌላውም መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኋት ምናንህ እነሆ፣ ፈርቼሃለሁና ጨካኝ ሰው ስለሆንህ ያላኖርኸውን ትወስዳለህ ያልዘራኸውንም ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው እፈርድብሃለሁ፣ እኔ ያላኖርሁትንም ወስድና ያልዘራሁትንም አጭድ ጨካኝ ሰው እንደሆንኩ አወቅህ። ምነው ገንዘቤን ለለዋጮች አደራ ያልሰጠኸው? እኔም መጥቼ ከትርፉ ጋር ወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበት፣ 10 ምናን ላለውም ስጡት አላቸው። እነርሱም ጌታ ሆይ 10 ምናን አለው አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው ስንኳ ይወሰድበታል። ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው፣ በፊቴም ረዷቸው። ይህንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ 2ቱን ላከና፣ በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይት ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጻቸው አሉት። መልሶም
እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮሃሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትን የሚያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች የሕዝቡ ታላላቆችም ሊገድሉት ይፈልጉ ነበር፣ የሚያደርጉበትንም አጡ። ሕዝቡ ሁሉ ሲሰሙት ተንጠልጥለውበት ነበርና። መጽሐፈ ሳሙኤል ካልዕ ምዕራፍ 23። የዳዊትም የመጨረሻ ቃሉ ይህ ነው፤ ከፍ ከፍ የተደረገው በያዕቆብም አምላክ የተቀባው በእስራኤልም ዘንድ መልካም ባለቅኔ የሆነ የእሴይ ልጅ የዳዊት ንግግር። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ። የእስራኤል አምላክ ተናገረኝ፣ የእስራኤል ጠባቂ እንዲህ አለ፤ በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ፣ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል። በውኑ ቤቴ በእግዚአብሔር ዘንድ እንዲሁ አይደለምን? ከእኔም ጋር በሁሉ ነገር ቅንና ጽኑ የሆነውን የዘላለም ቃል ኪዳን አድርጓል፤ መድኃኒቴንና ፈቃዴን ሁሉ ያበቅላል። ዓመፀኞች ሁሉ ግን ሰው በእጅ እንደማይዘው እንደ ተጣለ እሾህ ናቸው። ማናቸውም ሰው ይነካው ዘንድ ቢወድድ በእጁ ብረትና የጦሩን የቦ ይይዛል፤ በሥራቸውም በእሳት ፈጽሞ ይቃጠላሉ። የዳዊት ኃያላን ስም ይህ ነው፤ የአለቆች አለቃ የሆነ ከነአናዊው ኢያቡስቴ ነበረ። እርሱም ጦሩን አንስቶ 800 ያህል በአንድ ጊዜ ገደለ። ከእርሱም በኋላ የአሁሃዊው የዱዲ ልጅ ኤልያናን ነበረ። ለሰልፍ የተሰበሰቡትን ፍልስጤማውያንን በተገዳደሩ ጊዜ ከዳዊት ጋር ከሦስቱ ኃያላን አንዱ እርሱ ነበረ። የእስራኤልም ሰዎች ተመለሱ። እርሱ ግን ተነስቶ እጁ እስኪደክምና ከሰይፉ ጋር እስኪጣበቅ ድረስ ፍልስጤማውያንን መታ። በዚያም ቀን እግዚአብሔር ታላቅ መድኃኒት አደረገ፤ ሕዝቡም ከእርሱ በኋላ ምርኮ ለመክፈፍ ብቻ ተመለሰ። ከእርሱም በኋላ የአሮዳዊው የአጌ ልጅ ሳማ ነበረ። ፍልስጤማውያንም ምስር በሞላበት እርሻ በአንድነት ሆነው ተከማችተው ነበር፤ ሕዝቡም ከፍልስጤማውያን ፊት ሸሹ። እርሱ ግን በእርሻው መካከል ቆሞ ጠበቀ፣ ፍልስጤማውያንንም ገደለ። እግዚአብሔርም ታላቅ መድኃኒት አደረገ። ከሰላሳውም አለቆች ሦስቱ ወርደው በመከር ጊዜ ወደ ዳዊት ወደ አዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበረ። በዚያ ጊዜም ዳዊት በምሽጉ ውስጥ ነበረ፤ የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጤማውያንን ሰራዊት ቀድደው ሄዱ፤ በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፤ ይዘውም ለዳዊት አመጡለት፤ እርሱ ግን ሊጠጣ አልወደደም፤ ነገር ግን ለእግዚአብሔር አፍስሶ
አቤቱ ይህን አደረግ ዘንድ ከእኔ ይራቅ፣ በነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሦስቱ ኃያላን ያደረጉት ይህ ነው። የጽሩያም ልጅ የኢዮአብ ወንድም አቢሳ የሰላሳው አለቃ ነበረ። እርሱም ጦሩን በሦስቱ መቶ ላይ አንስቶ ገደላቸው። ስሙም እንደ ሦስቱ ተጠርቶ ነበር። እርሱ በሰላሳው መካከል የከበረ አልነበረምን? ስለዚህ አለቃቸው ሆኖ ነበር። ነገር ግን ወደ ሦስቱ አልደረሰም። በቀብጽኤል የነበረው ታላቅ ሥራ ያደረገው የጽኑ ሰው የዮዳሄ ልጅ በናያስ የሞዓባዊውን የቀብጽኤልን ሁለት ልጆች ገደለ። በአመዳዩም ወራት ወርዶ በጉድጓድ ውስጥ አንበሳ ገደለ። ረጅሙንም ግብጻዊ ሰው ገደለ። ግብጻዊው በእጁ ጦር ነበረው። በናያስ ግን በትር ይዞ ወደ እርሱ ወረደ። ከግብጻዊውም እጅ ጦሩን ነቅሎ በገዛ ጦሩ ገደለው። የዮዳሄ ልጅ በናያስ ያደረገው ይህ ነው። ስሙም እንደ ሦስቱ ኃያላን ተጠርቶ ነበር። ከሰላሳውም ይልቅ የከበረ ነበረ። ነገር ግን ወደ ሦስቱ አልደረሰም። ዳዊትም በክብር ዘበኞቹ ላይ ሾመው። የኢዮአብም ወንድም አሳሄል በሰላሳው መካከል ነበረ። የቤተልሔም ሰው የዱዲ ልጅ ኤልያናን፣ አሮዳዊው ሳማ፣ ሄሮዳዊው ኤሊቃ፣ ፈሊጣዊው ሴሌስ፣ የቴቆሃዊ የኢስካ ልጅ ኢራስ፣ አናቶታዊው አቢኤዜር፣ ኩሳታዊው ምንቡናይ፣ አሆሃዊው ጸልሞን፣ ነጦፋዊው ኖኤሬ፣ የነጦፋዊው የበአና ልጅ ሄሌብ፣ ከብንያም ወገን ከጊብአ የሪባይ ልጅ ኢታይ፣ በርአቶናዊው በናያስ፣ የገአስ ወንዝ ሰው ሂዳይ፣ አረባዊው አቢ አልቦን፣ በርሁማዊው አዝሞት፣ ሻአልቦናዊው ኤልያህባ፣ የአሳን ልጆች ዮናታን፣ አሮዳዊው ሳማ፣ የአሮዳዊው የአራር ልጅ አምናን፣ የማዕካታዊው ልጅ የአሐስባይ ልጅ ኤሌፋላት፣ የጊሎናዊው የአኪጦፌል ልጅ ኤልያብ፣ ቀርሚሎሳዊው ሐጽሮ፣ አርባዊው ፈአራይ፣ የሱባ ሰው የናታን ልጅ ይግአል፣ ጋዳዊው ባኒ፣ የጽሩያ ልጅ የኢዮአብ ጋሻ ጃግሬዎች የአሞናዊው ጼሌቅ፣ ብኤሮታዊው ነሃራይ፣ ይትራዊው ኢራስ፣ ይትራዊው ጋሬብ፣ ኬጢያዊው ኦርዮ፣ ሁሉ በሁሉ 37 ናቸው። መጽሐፈ ሳሙኤል ካልዕ ምዕራፍ 24። ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ። ዳዊትንም ሂድ እስራኤልንና ይሁዳን ቁጠር ብሎ በላያቸው አስነሳው። ንጉሡም ኢዮአብንና ከእርሱ ጋር የነበሩትን የሰራዊት አለቆች የሕዝቡን ድምር አውቅ ዘንድ ከዳን ጀምሮ እስከ ቤርሳቤህ ድረስ ተመላለሱ፣ ሕዝቡንም ቁጠሯቸው አላቸው። ኢዮአብም ንጉሡን፣ የጌታዬ የንጉሡ ዐይን እያየ አምላክህ እግዚአብሔር ዛሬ ካለው ሕዝብ መጠን በላይ መጥቶ እጥፍ ይጨምርበት፣ ጌታዬ ንጉሡ ግን ይህን ነገር ለምን ይወድዳል አለው። ነገር ግን የንጉሡ ቃል በኢዮአብና በሰራዊቱ አለቆች ላይ አሸነፈ። ኢዮአብና የሰራዊቱ አለቆችም የእስራኤልን ሕዝብ ይቆጥሩ ዘንድ ከንጉሥ ዘንድ ወጡ። ዮርዳኖስንም ተሻገሩ። በጋድ ሸለቆ መካከል ባለችው በኢያዜር ከተማ ቀኝ በኩል በአሮኤር ላይ ሰፈሩ። ወደ ገለአድም ወደ ተባሶን አደሳይ አገር መጡ። ወደ ዳንየአንም ደረሱ። ወደ ሲዶናም ዞሩ። ወደ ጢሮስም ምሽግ፣ ወደ ኤዊያውያንና ወደ ከነአናውያንም ከተሞች ሁሉ መጡ። በይሁዳም ደቡብ በኩል በቤርሳቤህ ወጡ። በአገሪቱም ሁሉ ላይ ተመላልሰው ከዘጠኝ ወርና
ከሀያ ቀን በኋላ ወደ ኢየሩሳሌም መጡ። ኢዮአብም የሕዝቡን ቁጥር ድምር ለንጉሡ ሰጠ። በእስራኤልም ሰይፍ የሚመዙ 800,000 ጽኑዓን ሰዎች ነበሩ። የይሁዳም ሰዎች 500,000 ነበሩ። ሕዝቡንም ከቆጠረ በኋላ ዳዊትን ልቡ መታው። ዳዊትም እግዚአብሔርን ባደረግሁት ነገር እጅግ በድያለሁ፣ አሁን ግን አቤቱ ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታርቅ ዘንድ ለምንሃለሁ አለው። ዳዊትም ማልዶ በተነሳ ጊዜ የእግዚአብሔር ቃል ወደ ዳዊት ባለ ራእይ ወደ ነቢዩ ወደ ጋድ እንዲህ ሲል መጣ። ሂድ ለዳዊት እግዚአብሔር እንዲህ ይላል፣ ሦስት ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው አለው። ጋድም ወደ ዳዊት መጥቶ የሦስት ዓመት ራብ በአገርህ ላይ ይምጣብህን? ወይስ ጠላቶችህ እያሳደዱ ሦስት ወር ከእነርሱ ትሸሽን? ወይስ የሦስት ቀን ቸነፈር በአገርህ ላይ ይሁን? አሁንም ለላከኝ ምን መልስ እንደምሰጥ አስብና መርምር ብሎ ነገረው። ዳዊትም ጋድን እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ አለው። ዳዊትም ቸነፈሩን መረጠ። የስንዴም መከር ወራት በሆነ ጊዜ ቸነፈሩ በሕዝቡ መካከል ጀመረ፣ ከሕዝቡም 70,000 ሰው ሞተ። የእግዚአብሔርም መልአክ ኢየሩሳሌምን ያጠፋት ዘንድ እጁን በዘረጋ ጊዜ እግዚአብሔር ስለ ክፉ ነገር አዘነ። ሕዝቡንም የሚያጠፋውን መልአክ እንግዲህ በቃህ፣ እጅህን መልስ አለው። የእግዚአብሔርም መልአክ በኢያቡሳዊው በኦርና አውድማ አጠገብ ነበረ። ዳዊትም ሕዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን እነሆ እኔ በድያለሁ፣ ጠማማም ሥራ እኔ አድርጌያለሁ፣ እነዚህ በጎች ግን እነርሱ ምን አደረጉ? እጅህ በእኔና በአባቴ ቤት ላይ እንድትሆን እለምንሃለሁ ብሎ ተናገረው። በዚያም ቀን ጋድ ወደ ዳዊት መጥቶ ውጣ፣ በኢያቡሳዊው በኦርና አውድማ ለእግዚአብሔር መሠዊያ ሥራ አለው። ዳዊትም እግዚአብሔር እንዳዘዘው እንደ ጋድ ነገር ወጣ። ኦርናም ሲመለከት ንጉሡና ባሪያዎቹ ወደ እርሱ ሲመጡ አየ። ኦርናም ወጥቶ በንጉሡ ፊት በምድር ላይ በግንባሩ ተደፋ። ኦርናም ጌታዬን፣ ንጉሡን ወደ ባሪያው ያመጣው ምክንያት ምንድር ነው አለ። ዳዊትም መቅሰፍቱ ከሕዝቡ ላይ ይከለከል ዘንድ አውድማውን ከአንተ ገዝቼ ለእግዚአብሔር መሠዊያ ልሠራ ነው አለው። ኦርናም ዳዊትን ጌታዬ ንጉሡ እንደ ወደደ ወስዶ ያቅርብ፣ እነሆ ለሚቃጠል መሥዋዕት በሬዎች፣ ለሚቃጠልም እንጨት፣ የአውድማ ዕቃና የበሬ ቀንበር አለ። ንጉሥ ሆይ ይህን ሁሉ ኦርና ለንጉሡ ይሰጣል አለው። ኦርናም ንጉሡን አምላክህ እግዚአብሔር ይቀበልህ አለው። ንጉሡም ኦርናን እንዲህ አይደለም፣ ነገር ግን በዋጋ ካንተ እገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መሥዋዕት ያለ ዋጋ አላቀርብህም አለው። ዳዊትም አውድማውንና በሬዎቹን በአምሳ ሰቅል ብር ገዛ። በዚያም ዳዊት ለእግዚአብሔር መሠዊያ ሠራ፣ የሚቃጠልና የደህንነትንም መሥዋዕት አቀረበ። እግዚአብሔርም ስለ አገሪቱ የተለመነውን ሰማ፣ መቅሰፍቱም ከእስራኤል ተከለከለ።